ኦሮሞ ተማርኩ አላየውም ያፋ እየተሳደን እንዳንተ ወጥ የምዋጋ ሰው እኮ ነው አቶ ሞጣ በነገራችን ላይ ማለት ነው የምዋጋ ሰው ነው ምማረኩ የምዋጋ ሰው ነው ምማረኩ አሁን ለምሳሌ ፋኖን ስትወዝ ማለት ነው ፋኖ አንደኛ ደረጃ ማለት ነው መራጩ ማን እንደሆነ አናውቅም እኔ አሁን ለምሳሌ ካንተ ንግግር አንተ ትክክለኛ የአማራ ታጋይ መሆንን አውቃለሁ እንጂ አሁን አንተን የምሳደብ ከአማራ ውስጥ አለ አንዱ ምን ነኝ ይላል አንዱ ምን ነኝ ይላል ማሪ የለለ እንደ በቃ የድርዬ ስብስብ ነው የሚመስለኝ ነው ይፋን ነው ብሎ ካታርጉት ግን ይሄንን ኦሮሞ ወንድማችሁ ብሎ ካታርጉት ሁልጊዜ የሚናገረው ትክክል ነው ኦሮሞ ወንድማችሁ መጠበቅት ያማራ ሁልጊዜ በቃ አንድ ናቸው ሁለቱም እኮ ያስፈልጋል ትክክል እና ፋኖ መቅጠም አለበት ይላል ትክክል አዎ እኔ እንደዛ ነው የምምለው ቄርና ፋኖ ይጋጠሙና ማለት ነው ከዛ አገሩን በቃ ወኔ ያለው ሀገሩ ማስተዳደር የምችል በቃ ያስተዳድር ችግር የለም እኔ አንተ ተቀላይ ሚኒስቴር ብትሆን ማለት ነው ታግላችሁ ወስዳችሁ ማለት ነው አይ በቃ አይቆጨኝም እኔ በቃ ወንድ ልጅ ነኝ ወንድ ልጅና ወንድ ልጅ ተሰዳድቦ አይደለም ተጋጥሞ የማያሸንፍ ሰው ያሸንፋል ከዛ ያን እጁን ካሸነፈ በኋላ እጁን ይዞ ያነሳል አይደል እንዴ አትመጣ እንደዛ ከሆነ መንግስቱም የኦሮሞ ነው ኦኬ ስልጣኑ ከፈለጋችሁ ባፈሙ ዛይሉ ሰዱ ነው አሁን ጫካ ያለው ውሸት ነው እንጂ ጫካ ያለው 4 ኪሎ ያለው አንድ ናችሁ አውቆ ነው ይሄ ፖለቲካ ነው መቼም አይገባ ማማራ ለማማራ እሺ ባለፈው አብይ አህመድ ሲነካ እኔ ተከበብኩ ሲል ማለት ነው የሸዋ ኦሮሞ የሸዋ ኦሮሞ የሐረርጌ ኦሮሞ ሁሉም ማለት ነው በፈረሱ ነው መጣ አየ ከይደን አሊዶ ቀጥል ቆይ ቆይ ያዛርገ ከታች ያላችሁ ሰዎች ይሄ ልጅ ነው ምን ያውቃል የምትሉ ማታውቃ አንተነ ባለፈው እኮ ገብቶ ፖለቲካን በደንብ ነግሯችሁ እንዳሁኑ ነው ጀግና ከሆናችሁ ፋኖ ምናምን ትባል አትዝረጥረት አትቀናና ስልጣኑን ከቄሮ ቀማ ብለዋል በቃ ትክክል ነው ይሄ ህፃን ምናምን ምትል ስለፈራ ነው እሱ ያለ ያለው እኮ በቃ ስልጣን መንግስቱ የኦሮሞ ነው ጀግና ከሆንክ በደማችን ነው ያዝነው ደምን ከፍለ ውሰድ ይላል ከዚያ ወጭ ግን እያለቀስክ ቀጥል ያለ በቃ አሁን አንደን ሁሸታቸው ምንድነው ታውቃለህ አትሞጣ አማራና ኦሮሞ ይዋደዳሉ ይላሉ ሁሸት እኮ ነው እኔ አሁን ለምሳሌ ግልጽ ነው የምናገረው እኔ አልወደውም በቃ አማራን አሁን ለምሳሌ ትወዳለህ ብለህ ብትጠይቀኝ አልወደውም ምክንያቱም በቃ የራሴ ምክንያት አለ የምሰማ ስለ አማራ በቃ ያየሁት ነገር ሁሉ ነገር አያስደስተኝም ገብቷል ሁልጊዜ የምትለው ጣካም ያለው መንግስት ይቻሉ አንድ ነው አንድ ነው ኦሮሞ መቼም ማለት ነው አሁን ጫካ ያለው አብይ ቢነካ ወይ ደግሞ አብይ በቃ ሊወርድ ሲል ጫፍ ላይ ቢደርስ ተመልሶ ኦነግ ነው 4 ኪሎ ሆኖ ማለት ነው ከአብይ ጋር የምታገሉ ገብቷል እኛም ምንለው ፋኖ ዳራት ላይ ገባም ያሉት ሁሉቃው በአንድ አርጋቸው ትግሩት ቆራለው የሚባለው ኦነግ ብራውን የከበረው ዘሎ ባህር አሳብ ትገባል ይሄን ገባ አማራ ይሄ ወንድማችን ማድነቅና መደገፍ ነው ያለብን እንጂ እታሸማቅቀው ልሰድበው አይደል ሁሸታቸው ምንድነው ታውቃለህ አትሞጣ አንተ ትክክለኛ ነገር እንደዚህ ግልጽ ነው የምትናገረው በቃ ማቅጠም አለባችሁ የጋላ መንግስት አውርዱ ብለህ ነው የምትናገረው እነሱ ግን ሁሸት ፖለቲካ ስለሚሰሩ እነ ዮኒ ማኛ እነ ቤተአለም እኔ አሁን ህፃን ነው ይሉኛል አይደል ፖለቲካ አያውቁም ይሉኛል አይደል እኔ ብዙ ነገር ነው የሚሰማ ኢትዮ 16 ሰማለሁ እንዳለ የአማራ አክቲቪስቶችም ማለት ነው ሰማለሁ ማን ትክክለኛ እንደምናገር ማን ሁሸታም እንደሆነ በደንብ አውቃለሁ ገብቶ አለ ቀጥል ቀጥል አስተካክል ይሰማል አዎ ሰቀጥል ይሰማል ሁሸታቸው በቃ ለራሱ ጥቅም በቃ አዋቂ ለመሆን ብር ለማግኘት ነው እንጂ ብዙ አክቲቪስቶች ያወራሉ እዚህ ላይ የሆነ ነገር ለማግኘት ብቻ ነው የአማራ ትክክለኛ የምናገር ሰው እኔ እውነቴ ነው ምልክ አንተ አማራን ስትሳደም ማለት ነው አንዳንድ ጀዝባ ሰዎች ማለት ነው አማራን ጣልተክ ይመስላቸዋል አንተ አማራ ለምን አያሻንፍም ለምን አይታገልም ብለክ ነው የምትሳደበው ገብቷል እኔ ይረዳሉ አንቴ ማለት ነው ይሄን ራሱ አማራ አልረዳህም አንቴ እኔ ይረዳሉ እኔ ኦሮሞ ሆኜ ማለት ነው አንቴ ለአማራ ተቆርቁሬ አማራን እንደምትሳደብ አቃለሁ እኔ እነሱ ግን አንቴን ይሰድባል ተመልሶ ይሄናል ኳላ ቀርታችኋል ማለት ይቅርታ አርጉልኝና እንደዚህ በመናገሪ እኔ አሁን
በኦሮምነቱ እስቲ አንድ ኦሮሞ አስገባና ሁሸት ካልተናገረ በሰከር በኦሮምነቱ የምድራደርሰው ካለ ጠይቀው ሁሸት እኮ ነው አሁን ለምሳሌ እኔ ኦነግ ነኝ እኔ አብይን አልደገፈው ምናምን ሁሸት ሞታሞ ኦሮሞ ነው ካማራ ፖለቲከኛ ማንን ትደግፋለህ እኔ ሞታን በደንብ አደንቃለሁ ማለት በቃ ትክክለኛ ለህዝቡ ነው የምታገለው በራሱ መንገድ እሱ ትክክል ነው የነና የሱ ፖለቲካ የተለያየ ነው ግን እኔ እሱ ለህዝቡ እንደዚህ በመስራቱ አደንቃለሁ ማለት በቃ ትችላለ ስራ ግን ህዝቡ እንዳንተ አይነት ሰዎች ወደፊት ባመጣ አሪፍ ነው አሁን ኢትዮ 360 ላይ ወጡ 4 ኪሎ ሊንገባ ነው ትንሽ ነው ያቀራ ነው ምናምን ብሎ ከዛ አሁን የዛሬ አንድ አመት ቪዲዮ እኔ አምጥቼ ለጥፋለሁ እዚህ ላይ ከፈለጋችሁ አሰማችኋለሁ ሁሸት ነው ማወሩ ፋኖ እንዲተደራጀ ከተደራጀ ማለት ነው ትክክለኛ በደንብ ተደራጅቶ ማለት ነው ጣት ይትጥቁን ታጥቆ ከኦሮሞ ጋር ተጋጥሞ አገሩን ይረከብ እኔ አማርኛ ስለማልችል ነው በደንብ አስረዳሃለሁ ነበር ስለዚህ እና መሰግናለን በደንብ በርቱ ጣንክሩ ተጋጥመን ወይ አማራ ወይ ኦሮሞ ኢትዮጵያ የምትባል ሀገር ላይ ተጋጥሞ ማን እንደማያሻንፍ ማየት ፈልጋለሁ እኔ በበኩሌ ወይ እዚህ ጋር ሳትወጣ በፊት ይሁን እኔ ኦላ ነኝ እኔ ውቦ ነኝ እኔ ማን ነኝ ያሉ ሚ ስም ነው እንጂ የሚያበዙት ሁሉም አንድ ነው አላማቸው ነው ምትለን ሁላችሁም አንድ ነው ትግሬና አማራ ልዩነታችሁ ልንገራችሁ መለስ ዜናዊም ብሎ ነበር የኦሮሞ ልብ ብትቀደድ ውስጡ ኦነግ ነው ብሎ ነበር ገብቷላ አሁን ብልጽግናኛ ነኝ የምሎ ኦነግ ነኝ ምን ነኝ የምሎ ሁሉም ነገር ብታመጣ ውስጡ ምንድነው ኦነግ ነው ኦነግ ነው ጥያቄ አለ ይሄንን ሲስተም ምትጠቀሙት አንድ አላማ ያላችሁ 900 ፓርቲ ምትመሰርቱት ህዝብን ለማደናገር ነው ኖ እንደዛ አይደለም እሱ የፖለቲካ አካይድ ነው በቃ እነሱ በዛ እንደዛ አይነት ፖለቲካ ስለምፈልጉ ለምሳሌ አሁን እኔ የማላቆ እነሱ የማቁ ነገር አለ ግን በኦሮምነቱ እንደማይደራደር ስለማቅነ እነሱን አልቃወማቸውም ገብቶሻላ አሁን ለምሳሌ ኦነግ ነው ብሎ ይመጣል አንዱ ካፋው ብሎ ይመጣል አንዱ ደግሞ ብልጽግና ብሎ ይመጣል ግን ሶስቱ ኦሮምነቱ ላይ ኦሮሞማ ላይ በቃ መቼም ማለት ነው አይደራደሩ አሁን ሽመልስ አብዲሳ እሺ እኮ ሽመልስ አብዲሳ ብልጽግና ነው አይደል እንደ አቶ ሞታ ግን ስንቱ ነው ልክልኩም ማለት ነው አዲስ አበባ ፍንፍኔ ላይ ሆኖ የተናገረው በሚዲያ በመንግስት ሚዲያ ቆይ አትሰሙም እንዴ እናንተ ኦሮሞ አንድ አይደለም ምናምን እናንተን ያጃጅላል እንን ትታጩ አንድ ሁኑ እናንተ አንድ ሁኑና ከዛ ቄሮና ፋኖ ተጋጥሞ ወላይ ወንድ የሆነ ሰው ደሞ በቃ አገሩን ይምራ አለበለዚያ ደሞ እዚ መሰዳደብ መገዳደል በሃያ ሰው የዳ ሰው ልጅ ብቻ ነው ማልቆ በቃ ከዛ በኋላ ጎፈንድሚ ይከፈታል ብር ይሰባሰባል ምንም ዋጋ የለም በቃ የልጆች ጥላቻ ነው መስሎኝ የመንደር ውስጥ ይሄንን ማመን ያስፈልጋል ስለዚህ እነን በቃ ወሰዱ ብሎክ እንደምታረጉት አይገባኝም አንዴ ገብቶ እንደዚህ በስፋት አስረዱካል ምንም አታበቁኝ ካላችሁ ጀግና ከሆናችሁ እንግጣም ብሏል ዛሬም ይሄ ነው እንግዲህ ፖለቲካ ይችል ምናምን ትልፎች አላችሁ ትክክል ብለሃል ሰዶ ታማራ ታማራ ዶክተር ይሁን ንግግር የበለጠ ነው ትክክል ትንሽ ነገር ልበል ሞጣ እስኪ ቀጥል እስኪ በለጠ ታንኩንም ባየር በሚድር ያለውን የአገሪቱን የጦር መሳሪያ ይዛችሁ ኢቭን እንደዛም ሆኖ አሁን ድሮን በብድር አገር ያሳዘ እና አገር እየሸጠ የተለያየ የአገር ቅርስ እየሸጠ አብይ መሪያችሁ ድሮን እየታጠቀ ምንም ተራ መሳሪያ ከያዘ ጋራ በድሮን ዝናብ የሚያዘንበው ጣሊያን እንኳን ያሰራውን አይነት ክፉ ስራ የሚሰራው ትንሽ እንደ ሰው እንደው ላንተ ምን ስሜት ትሰጣል? አንድ ነገር ስለጠየከኝ በጣም አመሰግናለሁ። አንድ ነገር የማስረዳ ነገር ምን እንደሆነ ታውቃለህ? ኦሮሞ የሚባል ህዝብ
إثيوبيا متبال أجر أي فلقم يا راسون أوروميا متبال ما مسرت نفلق علينا إنيا إنيا سف حزبنا سف مريت علينا بقى ودفيت تلك أجر ما تمسرتين بتشاتش منور نفلق علينا كجوربيت جا كليلوش جا كيا منس ما مسويش جا الله سفطر منور نفلق علينا إثيوبيا ودك أنت الودك أنت إنا ما لسنا قدايا يدلهم مكناتهم إثيوبيا بتاركم سيسما لا أورامو يا در رجع من نعكر سيرة للج أنا إندراسي أنا مملكي هي إراسي أصابنو بزوزام من درزانو ما أمنو أورامو أهم كماتو زت أنا فرسنت بتوزد كإثيوبيا أنك أوراميا يتوه متودو بتلوم على تنو أيام أورامو فرسي لا لي أورامو الجوج جابتو على سلازي أني يفلقنو نعكر بيشات سويو كيرسون نشط منم يادرك ان هانتين اونجي يتنياچوت اسو اندمنم ارغو يا اورومون نغير يسراون اون شجر كتما سيسرع لمن يمسلحات جوار محمد لمن زم انداله تاوقال اتاوقاچو ايش اسفرانتو اون اكو وچ لاي نو ما ما باهريو مهونون هولم مكياقال هولم مش باوقوال اكو موات اغبابوم ك600 متر اسو انفلغون قالاچو يوررن يوررسو يا متاو أهون مياو بحريونو يا يا لك كو we know that no مالته أنا أبغى أهون أماروش كلهم ماروش كلهم يا كنتي أمارا لنا يعني أورا مونا جم توتان وين أجا وياهوكا لمن دمي واقع وياهوكا أجر لمن مسافر جا فاكتو أو إني بقى لازانو إني أهون أنت جبنا موت بتلاقي لا أوروميا موت عيني مسلم نيني والله العظيم الى الله ازي لا يقومي معناتنو ايه بزو سو نو ماقاج لا اوروميا موت بتلاني انا جبچه بموت لك لا اوروميا جن بقى مولو لمولو فرمالو لا ايتوبيا ستلني جن انا اونكا وتادرنت زبانينت يوني بوتا التبقم አልፈልገው ማ በቃ የማይጠቅመኝ ሀገር ናት በቃ ኢትዮጵያ ለኔ ማለት ነው ወይ ደግሞ እኛ እንደዚህ እየመረን ማለት ነው በእኩልነት የምትኖር ኢትዮጵያ ካለች እንኖራለን አለበለዚያ አይ አንፈልግም እኛ የዱሮ ስራት ምናምን እንፈልጋለን ብላችሁ እናንተም ከተነሳችሁ እናንተ ኑና ተጋጥመን የማሻንፍ ሰው አሻንፎ የራሳችን ሀገር መመስርተን እናንተም የራሳችን ሀገር ወስዳችሁ ትኖራላችሁ ጥሩ ጎረቦት ሆነን ያን ቀን ሜቢ ከአማራ ጋር ፍቅር ልንሆን እንችላለን አለበለዚያ ፍልስጤምና እስራኤል ነው ምን ነው እንደዚህ ማቼ እኮ ውሸት አይደለም እኔ ሲወለድም ምን ስልም ማለት ነው እነተ እናገር በቃ ጣላጆአለው እነት ለማናገር ለምን ሲባል በቃ አማራ ይባል እዚ ቦታ ላይ እንደዚህ ሰው ገልዋል እንደዚህ በቃ እነተ ሪሊ የሆነ በቃ የሰማሁት ያደኩበት ሰፈር አሁን እኔ ያደኩበት ባሌን ታውቃለህ አትሞታ አው እኔ ባሌ ውስጥ ነኝ አሁን ባሌ ሮቤ ላይ ባሌ ዲንሾ ላይ እኔ ያደኩበት ሰፈር ማለት ነው አሁን አንድ አማራ ብዙ አማራ አለ ቀና ብሎ እኔ አማራ ነኝ ወይ እኔ የምልልክ ዘር ነኝ ምናምን አይልም ገብቶ አለ እነቴ ነው ምልክ አው እዛ ያለው አማራ ኦሮሞ ሆኖ ነው የምኖረው በቃ እንደኛ ማለት ነው እንደኛ ነው የምኖረው እንጂ ሌላ ነገር አይልም ምክንያቱም ምልልክ አሁን ለናንተ ንጉስ ነው አከብራችኋለሁ እኔ አሁን ለምሳሌ ጥሩ ነገር ሊሰራ ይችላል የኢትዮጵያ ንጉስ ነበር ግን ለኔ ምንም ንግስና ወይ ደግሞ ክብሩ መስጠት አልፈልግም ምክንያት ስላለኝ ማለት ነው ይስማላ ኦሮሞ ጣላት አዎ ለኦሮሞ ጣላት ነው እነን አጣቁም አሁን ለምሳሌ ኦሮሞ ምልልክን ይወዳል ምናምን የሚሉ አማራዎች አሉ እህ ውሸት ነው በቃ በቃ በጣም ውሸት ነው አትሳሳቱ እንዴው ጥያቄ ያለኝ ሞታል ካሊዶ እኔ ምለው ሚሊክን ጣላለው ነው የምትለው ታዲያ ሚሊክን የምትጣላው ከሆነ እንዴት ነው ጅማ አባጂ ፋርን ጀግና ብለ ምት ማለት ሁለቱም ያው ከጣላቸው ስራቸው አንድ ነበር ማለት ነው እንዴው እንዴት ነው የምታዩ ይሄን ነገር ጅማ አባጂ ፋርን ወደህ ሚሊክን መጥላት እንዴት ነው አይዛገብህም እንዴው ነገር ውስጥ አንደኛ ደረጃ ላይ ምልልክ የሞት ሰው ነው እኔ እሱን አልጠላም የሱን ሐሳብ ይዞ ዛሬ አገር ውስጥ ለማረማመድ የሚሄድ አካልን ነው መጣላ አሁን ለምሳሌ ፋን ነው የንጉስ ዘር ነኝ ወይ ደሞ የምልልክ ዘር ነኝ ብሎ የሱን በቃ አለ አይደል ያን ስራ ስርዓት ይዞ
በዚህ ሰዓት እኔ ለማስተዳደር የመጣን ሰው ነው የምጠላው እንጂ ምኒልክ በዚህ ሰዓት ሬሳ ነው እኔ የሞተ ሰው ልጠላም አልችልም ምንም ነገርም አላደርግም ገብቶሃል እኔ የምጠላ እንደ እናንተ አሉ ለምሳሌ አንተ ምኒልክን የምትወድ ከሆነ የምኒልክ ስራ ስርዓት በጣም አንተን የማስደስት ከሆነ እኔን አያስደስተኝም ሪሊ የሆነ ነገር ነው በቃ እኔ የምናገረው ገብቶሃል የጅማ አባ ጅፋር እንዴ ነው የምታየው እኮ እኔ የጅማ አባ ጅፋር ለምሳሌ መጥፎ ነገርም አልሰማሁትም ሰው ይሸጣል ምናምን ሲባል ሰምቻለሁ እሱም ሶሻል ሚዲያ ላይ ካደኩ ነው ሰማሁት እንጂ ከዚህ በፊት አልሰማሁትም ግን ስለምልልክ ከልጅነት የተነስቼ ጫማ ሳላደርግ ማለት ነው እየሰማ ነው አደኩት እኔ ቢችል በቃ ለመበቅ በጣም ጥሩ ስሜት አይሰማኝም ስለሱ ብታወራኝ ያን በቃ ይሄ ግን ከዚህ ወጣት አሁን ይሄ ወጣት ካማራ የበሰለ ዶክተር የተሻለ ነው በፖለቲካ ግዛብ በቃ ወጣት ነው አገር ይፈልጋል ሲነገረው ያደገው ነው ለዚህ ነው ህገ መንግስት ቢቀየር ሽመልስ አብዲሳና ደብረጽዮን ታቦትና ምናሴ ዘመስቀል ባርኩ ብላችሁ ብትልኳቸው አማራን ግደል ከማለት ወደ ኋላ አይሉም ያልኳችሁ ለዚህ ነው ለምን ይሄን አይዲዮሎጂ በ200 አመት ውስጥ ልትዋጣችሁ ስለዚህ አማራ እቺ ኢትዮጵያ የኔ ናት ምንድነው የማይሆን ነገር ነው አችል አይቻል የኔ ናት ያሉት እኮ የኔ ናት ያሉት እኮ አገሩን አስተዳድሮ ኢትዮጵያ የኔ ናት በዱሮ በረ ያራሴ ሰው የለም በቃ አሁን የዱሮ አማራ እኔ አሁን ለምሳሌ ሲባል ነው የሰማሁት እንጂ እንደ ዱሮ ጠንካራ አማራ ሰው ገዳይ ወይ ደግሞ አገሩን የምመራ አገሩን የማለማ አሁን አላየሁትም በቃ አሁን እዚህ ላይ ሶሻል ሚዲያ ላይ ብቻ ነው ማዩ ከምሬ ነው የምላችሁ ግን ዱሮ የሰማሁት ቢኖር በቃ አማራ ይዋጋል አገሩን ያስተዳደረም ነበር ለብዙ አመታት ብዙ ነገርም ሰርቷል ብዙ ነገርም አጠፍቷል የሚያሳዝነው ግን በመስማት ማመንህ ነው ሳታነብ ወጣቱን ፕሮግራሲ ቆጣ ሆነ ውጭ የተለያዩ ምንጮች ሳትሰማ የአሮጊት ወሬ ሰምተ እንደ አይነት ማህይምነት ያከባድ ነው ኖ ችግር የለም ብትሰድብኝም ማለት ነው ብትሰድብኝም እኔ አከብርሻለሁ አንድ ጥያቄ ልጠይቅሽ ኦሮሚያን ነው የምሄደው ብለሃል አንድ ጥያቄ ብቻ ብርጅስቶን አንድ ጥያቄ ልጠይቅሽ ፍቃደኛ ከሆንሽ ኖ አዳመጥኩ እኔ አልኩህ እንኳን ሰማህ እኔ አልኩህ ኢትዮጵያን እኛ ከመራናት እንመራን ወዳታለሁ ግን አማራ ተመጣ እዋጋለሁ ዘመቻ ማለት እኔ እንዴት ነው ማለት በሌላ ሰው እኔ ቆይ አማራ መጥቶ እንደሚመራኝ አልፈልግም ማለት ግልጽ መናገር ያንቺን ያናድድሻል እኔ አልተናደድኩም እኮ ጥያቄውን አገሪቷን አልጠላም እኮ መሬቱን አልጠላም ኦሮሚያ የሚባል ሀገር መስፍቼ ሄዳለሁ ስትል ከኢትዮጵያ መገንጠሉ ሳይሆን አንተ አማራ ማየት ስለማትፈልግ መሬት እኮ ሰው ከሌለ ማለት ነው መሬት እኮ ሰው ከሌለ ተራራ ነው መለስ ተናግሮ ምን ይጠቅማል መሬት እኔ የምፈልገው በራሴ ሰዎች በራሴ እኔ በምፈልገው ፖለቲካ መሬት ስለጠቀመ እኮ ነው ሸገር ብለህ 150 ሺህ ቤት ያፈረስከው አየ ሰው ሆነ ወይ አውሪና ጫርስና እኔ አዳምጥሻለሁ ከምትናገረው እኔ እኮ ቅድም እኔ እናገራለሁ በኋላ እሺ አውሪ እኔ አላወራም እነግርሃለሁ መሬት ስትል 150 ሺህ ቤት ስታፈርስ ሰው ሆነ ለምንድነው ያፈረስከው ሰው ሆነ መሬት ጋ ተራራ ሆነ 150 ሺህ ቤት እንዴት ታፈርሳለህ ለመሬት ብለህ መሰለኝ ያፈረስከው ሰዎችን አፈናቅላል ስለዚህ ሰዎቹ ላንተ ሰው አይደሉም ማለት ነው ብሪጅስቶን እየወረድን ነው ከኛ መስመር ልጁ ትክክል ነው ያለው ያንቺም ጥያቄ አግባብ የለውም አይውልሽ እነሱ የሚታገሉት ሴትለር ስለሆኑ መጤዎች ስለሆኑ ስለሚባሉ ታሪክ ስለተጻፈባቸው እነሱ ደግሞ በዚህ አጋጣሚ ታጥቀዋል አገር መሆን ይፈልጋሉ ማንኛውም ኦሮሞ ያ ካልሆነ ደግሞ የኦሮሞ የበላይነት ያለባት እንደ አማራው እንደ ድሮ እነሱ ከላይ ሆኖ የሚመሩት ሲፈልጉ ቢጫፈጭፉት ሲፈልጉ የሚያባሩ ሲፈልጉ ቋንቋውን የሚያስተምሩት ሲፈልጉ ደግሞ በእነሱ ፍላጎት የሚኖር አማራ እንዲኖር እሱም እኮ ነው ያልኩት ዘሴም እኮ ነው አንተ በተለያየ አቅጣጫ ያለን እንጂ ዘሴም እኮ ነው ዋጋ ወንድም ይሄ ወንድማችን እንዳለን ታጥቀን ተደራጅተን አንዱን መጠን ልክ እንደነ ገላውዲዮስ ልክ እንደ ምኒልክ የራሽ የሆነ ነገር ማስከበር እንጂ ወይ ደግሞ ከእውነተኛ ኦሮሞ ህዝብ ጋር የሚያደራድር አቅም መፍጠር እንጂ
ዝም ብለን እናንተ እንዲገላችኋል እንዴ ያየም ወገለው ኖ ኖ እሱ ራሱ ባለው እኮ ነው ሰው ነው መሬት መሬት ምን ያረጋል መለስን ምሳሌ እኮ አነሳ ቆይ ሞጣ ራሱ መለስ የሚባለውን ሰውዬ ምሳሌ አንስቶ መሬት ማለት ጋራ ሸንተረር ነው ሰው ነው እንጂ አለ አዲስ አበባ 150 ሺህ ቤት እኮ ያፈረሰው ለመሬት ብሎ እንዴ እሚልሽ እኮ ዶሮሞ መሬት ነበረች የኛ ካልሆነ አማራ ለምን ልጅ ራሱ አይጠፋም ሞጣ ተረዳ አንተ ተረዳኸኛል ቴንክ ዩ ሞጣ በጣም ቴንክ ዩ አንተ ተረዳኸኛል ግን ብሪጅስቶንን አንድ ነገር ላስረዳት አንቺ አሁን ለምሳሌ ማለት ነው በታሪክ ነው የምታምነው ስለሰማ ብቻ ለምን እንደው አመንኩ ለዛ ነው ሞኝ ነው አላ ነበብክም ነው ያልኩ ልንገርሽ ኦኬ ልንገርሽ ኦኬ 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 ልንገርሽ ይሄን ልንገርሽና ትንሽ በትግስት ጠብቂኝ በቃ እስከምችል ድረስ አማራኛም በደንብ ስለማልችል ቢያንስ እሺ ለማግለጽ ግዜ ሲጭኝና ልንገርሽ እኔ የኢትዮጵያን ታሪክ አሁን ብታመጪልኝ በዛ ታሪክ አላምንም ምክንያቱም ያኔ የአማራ የበላይነት ነበር የምጽፈው አማራዎች ናቸው የማስፍስ ለዚህ ቆ ነው የተለያየ አማራዎች ናቸው አዎ ልንገርሽ ሰማኛለሁ ልንገርሽ የውጪ አሁን ለምሳሌ የውጪ ዜጎች የጻፉት መጻፍ አለ ገብቷል ልንገርሽ ልንገርሽ ባላ ሀገር አማራ በበላይነት ከመራ ሄደ ማንበብ ነው ሌሎች የዛ ኦኬ ኦኬ ልንገርሽ ልንገርሽ አዳምጪኝ እኔ አሁን ለምሳሌ ያዳም ያነበብኩም የሰማሁትም ከአማራ ወገንና ከኦሮሞ ወገን የተጻፈ ነው እኔ ደግሞ የአባቴ የነገረኝናና የእናቴ የነገረችን ታሪክ ትቼ አንቺ የምትነግሪኝ አማራ ሆነሽ አንቺ የምትነግሪኝ ለአምንሽ አልችልም እኔ ልንገር እኮ አላልኩ ደንገረማቸው አንቺ ነገርሽኝ የአማራን ታሪክ አነበብኩ አንድ እኮ ነው አሁን አማራ የተጻፈው እኔ እኔ አይደል የአማራን ታሪክ አንብብኩ አላልኩ አሁንም አንተ ፎከስ ያረከው ኢትዮጵያ የምትባለው ሀገር ናት አይደለ ኢትዮጵያ እኔ እንዴት ነው ማምነው ታውቃለሽ ኢትዮጵያ የምትባለው ሀገር ለኦሮሞ ምንም ነገር አልጠቀመችም ኦሮሞን ገደለች አንቺ ቆይ ለማንኛውም ብሪጅስቶን አቁም ይኸውልሽ ብሪጅስቶን አሁን እኮ እሱ እያለ ያለው ሌሎቻችሁም አማራዎች ስሙ እሱ ያለ ያለው ከዚህ በፊት ያማራ የበላይነት አለ በዚያ መጻፍ ሁሉኝ አናምንበትም ይላል የኛ ታሪክ ደግሞ የተደበቀ አለ ይላል እ ፈረንጅ ጻፍ ምን ይጻፍ በዚያች ኢትዮጵያ ውስጥ ኦሮሞ የሚባል ህዝብ ነበር መሬቱም ነበር ይላል ያንን ደግሞ በማሸነፍ ነው የምታመጪው ይላል ነው አሁን ኦሮሞ የበላይነቱን ይዟል አሁን ብቻ አይደለም ኦሮሞ ከምንሊክ ጀምሮ እኮ ከቤተ መንግስት አይጠፋ በ17 አመቱ የደርግ መንግስት ኦሮሞ ነበር ዛሬም ተመልሶ መጥቷል በኃይለ ስላሴ ጊዜ እኮ ኃይለ ስላሴ ማለት እኮ ፈርጥጦ የጠፋ ውጊያውን ሞክሮ ሳይሳካለት በበቅሎ ፈርጥጦ መጥቶ ከወርቅ ሳይቀር የሰበሰበውን ከአገሪቱ በመኪናው የተወሰነ መንገድ ድረስ ከዚያ በበቅሎና በግመል ተጭኖ ሂዶ በአምስት ዓመት ጦርነት በኋላ ግን በጎንደር እንዳይመጣ ጎንደር ሊፈልጠው ነው በኦሮሞ እንዳይመጣ ኦሮሞ ሊመጣው ነው በጎጃም መጥቶ እየተሰገደለት የገባ መሪ ነው አሁን አገሪቷ የተበላሸችው የዚያን ጊዜ ነው ባንዳ ሂዶ ተመልሶ መጥቶ አገር ሲመራ ማለት ነው ከዚያ በኋላ ነው አሁን ምርኮኛ በዩ ብርሃኑ ጁላ በዩ ምርኮኛ ኦሮሞ በዩ አሁን የዚያ ባህል ተይዞ ምርኮኞች አገር ከጆች አገሪቷን እየመሩ ቀጥለዋል ስለዚህ ኦሮሞ አሸንፏል ምንም ልታመጣችሁ አሸንፏል ዛሬ ግን የክልሉ ውስጥ እየተለወሰ እየተታኮሰ መቀጠል የለበትም እንለው እኮ ይሄንን አመለካከት ለመስበር ነው ፋኖ ክልሉ ለቀውጣና አዲስ አበባን ክበብ ስንልቆ ግጣም ነው አሁንም ኦሮሞች ይያሉ ያሉት ከፈለክ ገጥማ አሸንፈን ይያለሽ ነው ስለዚህ አይ እንደዚህ አታምንም እና ገባው ስለምናም እኔ ምን አልወጣኝም ኖ አሁንም ጥያቄ አልገባም አንተ ኖ እንደሷል ለማልኩት እኔ የማጨረሻ ነገር ልንገራችሁ ባቂ ወደዳችሁም ጣላችሁም የኦሮሞን ህዝብ ማለት ነው በዱሮ ታሪክ ለማናገር ወይ ደሞ እነን ህዝብ እናሳምናለን ካላችሁ ህዝቡ አይ በቃ አይሰማችሁም ህዝቡ የምፈልጎ ነገር አለ የምታገልበት አላማ አለ እሱ አላማ ደግሞ ለምን እንደኛ መንገር አስፈልገ ወንድሜ እናንተ እኮ ናችሁ ህዝቡ ለማሳመን ተናግራችሁ ለማሳመን እኔ አሁን ለማሳመን ግትሞክሩት ማለት ነው ስለ ኦሮሞ አውርተን አናቀም ይገርማል ይሄ ወጣት ኦሮሞ አማራን ዶክተሮች ይላከኝ ወይ አለመሰልከም ወይ ደግሞ ምን አንዳ ረቀት አስተማረን ብሎ የሚያስቀው ካለ ጅም ይሄ ወጣት ግን ፖለቲካሊ ስናየው እሱ ነው ትክክለኛው ለምን መሰለሽ እሱ እኮ የኦሮሞ ንዝፍላጎት እንዳንድ ኦሮሞ ወጣት የሚፈልገው ነው የነገረን ሳድግ ጀምሮ ነው
سلا منيلك يتنقري تنسيتشي منيلك ميلون كله مبكال بيشيل بك بكال لون تكاكل كونو غدا اينو تاولو تنقروتا يهنن ايديولوجي ياستناقد وطات ايتيوبيا تقتل مامارا هلو يمنل لزين يهن وطات مسدر مانقواشش ماوارد اينو የኔ ጥያቄ ግን ምን መሰለ ለምን ለኛ መንገር አስፈልጎ ይሄንን የድሮ መንግስት ላምጣ ልጫንብ ያለው ሰው የለም ለምን ስልጣን ይያልሰማ ገባ ኑና ንፈን እኛ እሱን ለማስተዳደር መቼ እንመጣለን ብሪጅስቶን ብሪጅስቶን ይያላችሁ እኮ ነው አሁን ለምሳሌ ስፔሲፊክ እኛ ወዶ ብለን አንተ እኮ የምን አንቺ የምትቃወሚ አብይ ነህ አይደል የብልጽግና ስራ ስራ አይደል እኔ አብይ ገዳይ ነው ለፍርድ አቀርባለሁ እንደ ጀርመኑ ናዚ اوكي انتي مفتش نو اسو مفتش نو اني مليش دمو ابي مالك تككلنيا يا ايتوبيا ماري نو ابي بدم بودالو مو نو علالكم دمو ايتوبيا قال لما متى اوركو يا مراو يالو ايتوبياوي نو اوروميا يمونو مالتنو اوروميا انيا اورومو اوروموچ مالتنو يراساچين اگر ممسرتن كايتوبيا تنطقن سننور نو اسو جبتشالا يراساچين كارتا علن يراساچين حق علن يراساچين باندرا علن يراساچين قونقا علن يانه ፍንፍነን ወዘ ሁሉንም ነገር ማለት ነው አጠቃልለን መንግስት ስንል ማለት ነው የኦሮሞ መንግስት ልትይ ትችላለሽ አሁን እኮ ወደድንም ጠላንም አማራንም ትግሬንም ሁሉንም ረክቶ የማስተዳድረው ኦኬ ኦኬ እደብነው ኦሮሞ ነው ነው ምናምን ስለተሸነፍክ ነው ይሄ ወጣት ካንድ ተማር የተባለ አማራ ዶክተር ይበልጣል ለኔ ምክንያቱም አንደኛ ኡነታውን ተናግሯል ሁለተኛ የኦሮሞን ፍላጎት እንደ ወጣትነቱ ተናግሯል ሶስተኛ አንድስም እንዳልሆን ተናግሯል አራተኛ በማሸነፍ በማቅራራት አይደለም ተኩስና ከፈለክ ስልጣኑ ፎልክ ከውሰድ አለ ቴንክ ዩ ሞጣ በቃ በዚህ ነው ማምነው እኔ እንዴው ነው የምለው ሞጣ ተምረን ነው አንተ እንደዚህ መጣ ይሄ የተሸናፊነት ነው ወጣቱ ይሄ የሰለጠነ ወጣት ነው ባይዘው ምናልባት ወደ ዩኒቨርሲቲ ያለ ደም ምናምን ምናምን ብላችሁ ልታስቡ ትችላላችሁ ግን እኛ ደንቆሮች ስለሆነ ነው እኔ እንደው አንድ ጥያቄ ልጠይቀው ሞጣ አጥዩ ምንም አትጠይቁት ምንም ጠይቁታላችሁ እንዴው ዘይት በሌለበት ሀገር እንዴት ነው ቅቤ ዛፍን ቀብታችሁ እንዴት ነው ነገር እው ፖለቲካ አልችልም ስላችሁ እኮ በመኪናት እኮ ነው እው እ የማይም ጥያቄ እኮ ነው እ አሁን ለምሳሌ የብሽቅ ጥያቄ እው ለክ ነው አስ እ በቃ አልችልም ስለ ፖለቲካ ምንም የምትጠይቀኝ ነገር የለም አታውቁም ፖለቲካ አልችልም ቢነው ስትለው እኮ ኦሮሞ ምን አለ መሰለ ስላለኝ ነው የምቀባው ዛስ ማይ ካልቸር ማይ ከስተም ይላል ምን አገባ ዶንኪ ዶንኪ በዚህ ላይ ሲቀልድ ነው እንጂ አንተ እንደገመትከው ደደቦ ነው አይደለም እሱ ቀልደኛ ስለሆነ ነው ስለዚህ አብሽቅም አንተን ለማብሸቅ ሳይሆን ስለሚቀልድ ልጁ ልጁ ይወላችሁ እንደ አልተማረም ብለንም እንዳናስብ በጣም የሰለጠነ ወጣት ነው ልንገራችሁ አረ በጣም ልጅ እንደሆነ ሰው ነው ያልማርነቅ ራሱ በጣም ከባድ ነው ግን ማርነቅ ነው የነ ወጣት ለምን ትሰድቡታላችሁ እንዴ እኛ አልሰደብ ነው የአማራ ዶክተር ፖለቲከኛ እኮ የተሻለ ነው በጣም ሚሊየን ታይምስ ያለው እዚ አማራ ነኝ ብሎ ከመለፋደድ አንድ አማራ ይሄ ልጅ አይሻልም እንዴ ሐሳቡ ቤርተኝነትን ወግኖ እኮ ነው እየተናገረ ያለው ካንዲ ሻማራ ለፍዳድ ደህ ይሻላል ፋክትም ዳስ ፖይንት ከልጅነት የጀምሮ የተነገረኝ ነገር መጥፎ ነገር ነው ትርክቱ ይያለሽ እየነገረሽ ራሱን ይዞ ቆማውጣት ይፈልጋል መጥቶ ጣላቻለሁ ይያለን ነው ይሄ ይኸውላችሁ ይሄ ይኸውላችሁ ቤት መጥቶ ፔጃችን ላይ ገብቶ ጣላቻለሁ ኤውልሽ ቢያገኝ ምን እንደሚያረገ ማሰብ ባላጃኮ ወንድምሽን እህትሽን ያደረገ ያረዱ ያሉት እነሱ ናቸው ግን አንዱ ነጥብ ይሄ ልጅ በግልጽ ኡነትን በመናገሩ መደነቅ ይገባዋል እኛ በዚህ ልጅ ውስጥ ምናየው የኦሮሞ ትውልድ ሳቤ ምን አይነት እንደሆነ እኛን ካላጠፉ መኖር እንደማይችሉ እንደማይፈልጉ ተጠምቀው ያደጉት ነገር ሁሉ እንደ ለምን ግድ ሊለን የሚገባው አማራ ነኝ ብሎ በአማራ ውስጥ ተሸጉጦ እንደ በአዴን ህዝብ የሚያሳርደውን ያ ነው የስውር ጠላታችን ይሄ የወጣ የተገለጠ ጠላት ቆንጆ ነው አቋሙን ነው የገለጸው እንዲህ እውነት የሚናገር ሰው ልንወደው ነው እንጂ የሚገባው ልናችቸው አይገባም በቃ ጀመጣ ሊወጣ ነው በጣም አመሰግናለሁ መጨረሻ ላይ የምለው ነገር ቢኖር ይሄንን እውነት ለማወቅ ከፈልጋቸው አንዴ ኦኬ ባይዞይ ካያ ማራታና ታድም አልገባችሁ ይሄ ወጣት እንዳንድ ኦሮሞ ወጣት የሚፈልገውን ፍላጎቱን ነው ያንጸባረቀ እንዳንድ ኦሮሞስ ምን እንደሚፈልጉ ሲያድግ ሲማር ኮሌጅ ሲልኩት የተነገረውን ያንጸባረቀው ደግሞ ትክክል ነው እኛም ምን እንለው ኦሮሞ አገር በማዋለድ ላይ ነው ካርታውን እትኮ
ካሊድ ምንድነው ካርታውን ስገባ ጉግል ተክላላ እኮ ደቡብን ሙሉን አጣቃሉ ቤንሻንጉል ድረስ ያሳያል። ያ ነው ፍላጎት እስከ ኬሚስ አንቆ ፋኒቶ እስካሰም ድረስ ያሳያል። በቃ የኛ ምኞት ይሄንን ነው። እንኳን ደና መጣ በድጋሜ ሪኮርድ ካረጋችሁ የምትሉ ሌላ ኦሮሞ ማማራው ምስማውና በጣም አመሰግናለሁ በጣም አመሰግናለሁ። ግን መጨረሻ ላይ የምለው ነገር አማራዎች ማለት ነው ራሳችሁን ከምትሳደቡ ወይ ደግሞ እኔን ከምትሳደቡ እናንተ አንድ ሁንና የራሳችሁን ሀገር የምትፈልጉ አላማ አለ። አንቺ አሁን አንቺን የምትሳደብ ሰው አለ እኔ ልነግርሽ ይችላል። አሁን ለምሳሌ አማራ ሆኖ ማለት ነው አንቺን የምትሳደብ አለ ብሪጅስቶን ሞጣ የምትሳደብ አለ። እሱን ተውና አንድ ሁንና የሆነ በቃ የምትታገልበት አላማ ለግብ አድርሱ። በቃ አንድ የሆነ ቦታ ላይ አድርሱ። ሁሉም አማራ ይመስላል አማርኛ የሚናገር ሊሆን ይችላል ስለማላቅ አዎ ሊሆን ይችላል። ግን እኔ አንተና ብሪጅስቶንን ከምሬ ነው የምልክ ለአማራ ትክክለኛ ሀሳብ ይዛችሁ እኔ ሁለት አመት ነው እኔ ፌስቡክ ላይ ያውቃሉ። አሁን ሰው አያውቅም ፖለቲካ አያውቅም። ካሊዶ እኮ ቲክቶክ ላይ አይደለም ፖለቲካ ነው የሰማሁት። እኔ አንተ ላይቭ ቀጥታ ገብቴ በፌስቡክ ማለት ነው በሞጠቀራኒዮ አዳምጣለሁ። ያኔ እኔ ብዙ አክቲቪስቶችን ብዙ ሰዎችን አዋቂ ሰዎችን አዳምጣለሁ። ሁሉንም ሁሉም ነገር ይጠቅመኛል። እኔ አማርኛ በመቻለ ይጠቅመኛል እንጂ አይጎዳኝም። ከእናንተ ጋር እየተስማማው እየተግባባ እኮ ነው ገብቶሃል። አሁን ኦሮሞ የምሳደብ የኦሮሞን ቋንቋን አይፈልግም ሁሉም ነገር ይወቅ ችግር የለው። ለራሴ የምትፈልገው ነገር ላይ ግን ፎከስ አድርግና ስራ። ጀግናውን በቃ ታገል ቶክስ የምትፈልገው ነገር በእጀ